السلام عليكم ورحمة الله تعالى وبركاته. وعليكم السلام ورحمة الله وبركاته. بمجمريا انكوان لنبي ياشين موليج ديستة عالم قرز عمت وادرسواتش ويادرسن جتا الحمد لله انما سجن وعلم بولتنيا የብዙአል ነገርማሁን ነብያችን አለይሂ ሰላቱ ወሰለም ተናግረው ታር ቁርአን ተናግረው ታር አሁን እኔ ምድያሰተበት ጉዳይ እስተመጨረሻው በነግራችሁ ታይቀት የምዝ በመጣው ጊዜ ወንድሞቻችን ያሉናል ያንን ተመዝግቦላችሁ አላህ አኺራም ያገኙታል አርገው ተዛ ሌላ እኔ የሚያስደስት ጉድ አላህ ያሳየኝ ወጣት ነብያችንን እያሞገሰ ወጣት አላህን እያሞገሰ ወጣት መሻይኾቹን እያሞገሰ የመሻይኾቹን ጥቃት ያወጣላቸውን ወጣት አላህ ስላሳየኝ አልሐምዱሊላህ አመሰግናለሁ። ይህ ቀላል አይደለም። ወጣት መንሱማ እያለ ነቢያችን እየመደህ እያወደሰ ማየት የመሻይኾቹን ደማፍሳ አፍሰውላቸዋል፣ ጥቃታቸውን አውጥተውላቸዋል። አላህ ሀያታቸውንም አላህ ያሳምርላቸው፣ ጤናቸውንም ሙሉ አላህ ያርግላቸው፣ ቤተሰባቸውንም ሰላም አላህ ያርግላቸው፣ መጨረሻቸውንም ደግሞ ኺታማቸውን አላህ ያማረ ያርግላቸው። የሁላችንንም እንደዛው አላህ ያርግልን እንላለሁ። ተይ በተረፈ እኔ እምለው ነገር የለም። እንዲያው ነቢያችንን እንዲህ የሚወድ ሰው እንዲህ የሚያሞግ ሰው እንዲያው ቆየት አድርጎ ያሳየ ጌታ ይሄ ይበቃኛል፣ ሌላ አልናገርም። ሁሉም ያሰበውን አላህ ያሳካለት እላለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። አላሁ አክበር። ሼክ መሐመድ ዘይንንም በክብር ወደ መድረክ እንዲመጡልን እንጋብዛለን። ለተቀዳሚ ሙፍቲያችን ሐጅ ዑመር እድሪስ እና ለሼክ መሐመድ ዘይንም የ01 ኻሊድ ኢብኑል ወሊድ፣ ሼክ መሐመድ አወል ሐምዛ፣ ኡስታዝ መንሱር በክብር ወደ መድረክ ሁላችሁንም አንድ ወደ መድረክ እንጋብዛቸዋለን። እስኪ በጥቂቱ እናንተ ለውሳ ምን ስትቀሩ ሳምንቱ የ01 ኻሊድ ኢብኑል ወሊድ መድረሳ የ01 ኻሊድ ኢብኑል ወሊድ ወጣት ጀማዓዎች ታላላቆቻችንን እንሸልማለን እያሉ ነው። ቻችን ዑለማዎቻችን ናቸው፣ አስከብረውናል። እኛም ዛሬ እናከብራቸዋለን፣ እናስከብራቸዋለን። ከዚህ በመቀጠል የሚሆነው የሽልማት ፕሮግራም ነው። የ01 መሳለሚያ ወጣቶች ለተቀዳሚ ሙፍቲ ዶክተር ሐጅ ዑመር እድሪስ ያዘጋጁት ስጦታ አለ፣ እሱን የሚሸልሙልን ሼክ መሐመድ አወል ሐምዛ ናቸው። አላሁ አክበር፣ አላሁ አክበር። በማይቀየር መንገድ በጸሩት በልባችን ላይ ዛሬ ይጽናሉ።
አስከብረውናል። እኛም እናከብራቸዋለን፣ እናስከብራቸዋለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ዛሬ ያስከበሩንን የምናስከብርበት ቀን ነው። ከዚህም በመቀጠል ሼክ መሐመድ ዘይንን የሐጅ መሐመድ ራፊዒን ቦታ ተክተው ዒልምን እያስቀጠሉ ያሉ ሌላው ክንዲል ዓሊማችን ናቸው። እሳቸውንም ለመሸለም የ01 ወጣቶች ጀማዓ ሙፍቲ ሐጅ ዑመር ኢድሪስ ራሳቸው ይሸልሙልናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እኒህ ዑለማዎቻችን አስከብረውናል፣ አልቀውናል፣ አስተምረውናል። ዛሬም እኛም እናከብራቸው ይሆናል። አላሁ አክበር፣ አላሁ አክበር፣ አልሐምዱሊላህ ልበለው መንገድ አላሁ አክበር በመረጠው መንገድ ነውና መጓዜ መጠበቂያዬ ነው። አላሁ አክበር በማይቀየር መንገድ የጸኑ ዑለማዎቻችን ናቸው። እኛም ዛሬ ልባችን ላይ ጸንተው ይቆያሉ። መሐመድ ዘይንን የ01 መሳለሚያ ወጣቶች ከልባችን እናመሰግናለን። እየዋላቸው ነው የሚገኙት። አስተምረውናል፣ አስከብረውናል፣ እኛም እናከብራቸዋለን ብለዋል። ስንቱ ሳላለቋቻችንም እናሸልማለን፣ እንሸልማለንም እያሉ ሰሉ አላ ረሱሉላ ከዚህ በመቀጠል ሼህ መሐመድ ዘይን የተወሰኑ 5 ደቂቃ ያስታውሱናል ቢሉትም ነገር ይኖራል። ኸይር ኢንሻአላህ። ታዋቂው የአኺራ ወንድማችን ኡስታዝ ፈድሉ ፋቲሃ እንቀራለን ኢንሻአላህ። አዑዙ ቢላሂ ሚነሽ ሸይጧኒ ረጂም። ቢስሚላሂ ረህማኒ ረሂም። አልሐምዱሊላሂ ረቢል ዓለሚን الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين اللهم صل وسلم على سيدنا محمد. لفتح سران دكما جننا نكلو አለቅ መስመሬን ይዤ በቅንጣቴ በዑለሞች አይደል መድበቅ የማጌጤ ሆን ጠሪቁ ወግ ያልፈተሸ ትላንቱን የረሳ ዛሬው ተበላ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።